እንለያይ በቃ ነገር አለስልሼ ያልሽኝን ክፉ ቃል በመልካም ስፈታ ያለፈ ትናንቴን ለነጋሽ አገሬ መውደቄን ስረታ መክፋትሽ ሲነግረኝ የኔነት ማለቱ ገለባን ሲዋሃድ የመድረስ ውል ገባኝ መድረሻዬ ያልኩት የኔ መንገድ ሲናድ ግን እኮ ስትነግሪ ፊትሽ አልተከፋም እንደ ተናጋሪ አፍሽም አልከፋም አንድ ቃል ነበረች ብርሃን የዋጠችው በይበቃል ስሜት ልብ ያጨለመችው እንለያይ በቃ ይቺ ቃል ነበረች ያበዛችው ሲቃ ከመርዶ በኋላ ግማሽ ጎን አሲዛ ያስወጣች ጨረቃ